ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ በጣም ቆንጆ ተበልቶ የማይጠገብ ለምሳና ለራትም የሚሆን ምርጥ ላዛኛ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁ እንቆዩ። ወደ አሰራሩ እንሂድ። ላዛኛውን ለመስራት የምጠቀማቸው የላዛኛ ፓስታ፣ የተፈጨ ስጋ፣ ካሮት፣ አበባ ጎመን፣ የቲማቲም ሶስ፣ ሽንኩርት፣ አብሮ የተፈጨ ነጭ ሽንኩርት፣ ዝንጅብል፣ ፐርስሊና ሰላንችሮ ወይም የድንብላል ቅጠል፣ ሪኮታ ቺዝ፣ እንቁላል፣ ጨው፣ ቅመም፣ ፐርስሊና አንድ ማጂ ተጠቅሜ ምርጥ ላዛኛ ሰራለሁ። ሽንኩርቶቹን በዚህ መልኩ አነስ አነስ አድርጌ ከትፊያቸዋለሁ። የአበባ ጎመኑንና ካሮቱን ልጬ አጥቤ የአበባ ጎመኑንም አጥቤ አዘጋጅቻቸዋለሁ። በሽንኩርት መፍጫ ካሮቱን ፈቅፍቄና የአበባ ጎመኑን ፈጭቼ አዘጋጃቸዋለሁ። የምጠቀመው የቲማቲም ሶስ ጨው የለበትም። አንድ የሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርት፣ ዝንጅብል፣ ፐርስሊና ሰላንችሮ፣ ጨው፣ አንድ ማጂ ፍሬሽ ፐርስሊ እንጠቀማለሁ። ከቅመሞቹ አንዳንድ የሻይ ማንኪያ ተጠቀማለሁ። ደረቅ የበሶ ብላ ቅጠል አንድ የሻይ ማንኪያ አደርጋለሁ። ደረቅ የጦስኝ ቅጠል ግማሽ የሻይ ማንኪያ፣ አንድ የሻይ ማንኪያ ቆንዶ በርበሬ፣ አንድ የሻይ ማንኪያ ኦሬጋኖ አስገብቼ አቀላቅዬ አዘጋጃቸዋለሁ። የላዛኛውን ሶስ ለምሰራበት ድስት ጥጃለሁ። ሩብ ኩባያ ዘይት አድርጌ የከተፍኩትን ሽንኩርት አስገባና በዘይቱ አቁላለዋለሁ። ሽንኩርቱ እንደዚህ በዘይቱ እየተቆላላ ያለ የተፈጨውን የበሬ ስጋና ጨው ጨምሬ አብሬ አቁላላቸዋለሁ። ስጋው ከሽንኩርቱ ጋር አብሮ እየተቆላላ ነው። ካሮቱንና የአበባውን ጎመን አስገብቼ አብሬ አቁላላቸዋለሁ። የቲማቲሙን ሶስ አደርጋለሁ። አንድ ማጂ አደርጋለሁ። አብሮ የተፈጨ ነጭ ሽንኩርት፣ ዝንጅብል፣ ፐርስሊና ሰላንችሮን አስገባለሁ። ቀደም ብያዘጋጀዋቸውን ቅመሞቹን አስገብቼ አብሬ በደንብ አቁላላቸዋለሁ። ሪኮታ ቺዙን ጎርጓዳ ሳህን ውስጥ አድርጌ ሁለት እንቁላሎችንና የተወሰነ ፐርስሊ አጥቤ ከትፍ ያዘጋጅቻለሁ። ፐርስሊውን አስገብቼ አንድ ላይ በደንብ አቀላቅላቸዋለሁ።
ለላዛኛው ፓስታ ውሃ ጥጅ አዘጋጅቻለሁ። ጨውና ዘይት አደርጋለሁ። ውሃው ትንሽ መፍላስ ሲጀምር ለላዛኛው ፓስታ አስገብቼ አቀቅለዋለሁ። ለላዛኛው የሰራሁትም ሶስ ይሄን ይመስላል። ቆንጆ ሆኖ በስሏል። የላዛኛውን ፓስታ ለ8 ደቂቃ አብስዬና አጥልዬ ፓስታውን እንዳይታጠፍ ወይም ጥቅልል እንዳይል በዚህ መልኩ ቀጥቀጥ አድርጌ አስቀምጨዋለሁ። ላዛኛውን ማበስልበት ትሪ ላዛኛው ከትሪው ጋር እንዳይጣበቅ ዙሪያውን ዘይት ቀባዋለሁ። ካዘጋጀው ቴላዛኛ ሶስ ሙሉ ለሙሉ አደርግበታለሁ። የላዛኛውን ሶስ ማበስልበት ቃለ ሙሉ ለሙሉ አድርጌዋለሁ። የላዛኛውን ፓስታ ሶሱ ላይ ያደረኩ ሶሱን በፓስታው ሸፍነዋለሁ። የላዛኛው ፓስታ ላይ ሶሱን አደርጋለሁ። ሶሱ ላይ የሪኮታ ቺዝ ውህዱን ሙሉ ለሙሉ አደርግበታለሁ። ከላይ የላዛኛውን ፓስታ መጨረሻ ላይ ሪኮታ ቺዙን አልጠቀምም። የላዛኛውን ፓስታ አድርጌ ከፓስታው ላይ ሶሱን ከሶሱ በኋላ ቺዝ ተቀማለሁ። ሶሱ ላይ ሙሉ ለሙሉ ሞዘረላ ቺዙን አድርጌና በፎይል ሸፍኜ በሞቀ ኦቨን 350 ፋራናይት አድርጌ ለአንድ ሰዓት በፎይል እንደተሸፈነ አበስለዋለሁ። ላዛኛው ለአንድ ሰዓት በፎይል ሸፍኜ ካበሰልኩት በኋላ ፎይሉን ሳነሳው ከፎይሉ ጋር የተወሰነው ቺዝ ስለተነሳ ተጨማሪ ሜክሲካን ስታይል ቺዝ አድርጌ ፎይል ሳልሸፍን 350 ፋራናይት አድርጌ ለ15 ደቂቃ አብስየው ከአንድ ሰዓት ከሩብ በኋላ በጣም ቆንጆ ሽታው ራሱ ልዩ የሆነ ላዛኛ አብስዬ አዘጋጀቻለሁ። ለምሳና ራትም ይሆን በጣም ቆንጆ ላዛኛ ነው የሰራሁት። በዚህ መልኩ ሰርታችሁ እንድትሞክሩት እየጋበዝኩ የዛሬን በዚያ በቃው። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።